ኢትዮፒካ ሊንክ ተመልሰናል አድማጮቻችን በማዳመጥ ላይ ያላችሁ ኢትዮፒካ ሊንክ ነው በዛ ሚዘጠና ነጥብ ሰባት እንገኛለን እስከ ምሽት አንድ ሰት ድረስ ደግሞ አብራችሁን ቆዩ ተስፍሽና ጊፍት ነን በጣም ጥሩ መዝናኛ ምስት ነው እንቀጥላለን በ0956645 ላይ ሊጽፉሉን ይችላሉ ኢትዮፒካ ሊንክን ደግሞ በቀጥታ በ በኢትዮፒካ ሊንክ ዶት ኔት ላይም ማዳመጥ ይቻላል መዝናኛ አምስት የመጀመሪያው ይቅረባ እሺ የጊዜውን ጉዳይ ናንሳ የጊዜው አው የጊዜውን ጉዳይ አንስተን ከዛ በኋላ እኛም ጊዜያችንን በደንብ በትክክል እንጠቀምበታለን ማለት ነው በጣም ጥሩ እሺ እሺ ያው ቅድም እንዳልኩት መልሰላ ላናገኘው ምን ነገር ቢኖር አንዱ ጊዜ ነው ብዙ ጊዜ ሰዎች እድሜያቸው ከሄደ በኋላ ይጸጸታሉ አይደል በወጣትነት ጊዜ በዚህ ጊዜ እንደዚህ ሳላደርግ እንዲሳላደርግ የሚለው ስለዚህ እኛም እንደዛ ማለት ደረጃ ላይ ሳንደርስ ጊዜያችንን በአግባቡ እንድንጠቀም ማድረግ ያለብንን አምስት ነገሮች እናነሳለን የመጀመሪያው ልናደርግ የምንፈልገውን ነገር ዛሬ ማታ ላይ ስለ ነገ ማሰብ ማለት ነው ነገ ላይ ምንድ ላደርግ ነው ያሰብኩት እንዴት ልል ነው ያሰብኩት የሚለውን ነገር ማሰብ ብዙ ጊዜ ግን ይህንን ከምናስብ ይልቅ ጠዋትኛ ጊዜያችን እንደመራን ነው የምንሄደው ወይ የሆነ ቦታ ላይ ሄደን ከዛ የሆነ ሰው ሲደውልልን እንገናኛለን ከዛ ከሱ ጋር የሆነ በቃ እንዲ ትርምስምስ ያለ አዎ ያልተጠና ቅድ የሌለው ጊዜ ነው የምንውለው ስለዚህ ይህንን ማድረግ ያለብን ልክ ማታ ላይ ልንተኛ ስንል ምንድን ነው ነገር ላድርግ ያሰብኩት ማንን ላገኝ ነው እንዴት ነው ምውለው የሚለውን ነገር በደንብ አስበንበት ደግሞ ተግባራዊ ማድረግም ያስፈልጋል ማሰብ ብቻ ሳይሆን ተግባር አድርገን ነገ ላይ ደግሞ መዋል መቻል አለብን ማለት ነው ቱዱ ሊስት የሚባል አለ ቱዱ ሊስት አዎ ማድረግ ያለብን ዘርዝረን የምንጽፍበት የምንሰራውን ስራ የምናገኘውን ሰው እንደዚህ እንደዚህ አድርገን መጨረሻ ላይ ቀን ውስጥ ያሰብነውን ነገር በሙሉ አድርገናለሁ የሚለውም ደግሞ ማታ ላይ ስንገባ እናየዋለን ማለት ነው ራሳችን እየገመገምን ራይቴክስ እያደረግን አዎ ይሄ ማታ ላይ የምናስበው ነገር ከጠዋት አነሳሳችን ጀምራል ይሄ ከገዳችንን ከመታጠብ ስፖርት ከመስራት ይሄ ራሱ እቅዳችን ውስጥ ያለ ነገር ነው ምግብ ከመብላቱ ከሁሉም ነገር ጋር የተያያዘ ነገር ስለሆነ የሙሉ ቀናችንን ውሎ ማታ ላይ በቃ መጻፍ መቻል አለብን ማለት ነው የመጀመሪያው እሱ ነው ሌላኛው በጠዋት መነሳት ነው በጠዋት መነሳት ጊዜያችንን በደንብ እንድንጠቀምበት የሚያደርገን ነገር ነው እንዲሁም ብዙ ሰዎች ብዙዎቻችን ምንም ነገር ከሌለን በቃ ጠዋቱን ተኝታይ ማሳለፍ ነው ደስ የሚለን የ ቅልፍ እንቅልፍ እስከ አራት ሰዓት እስከ አምስት ሰዓት የምንሄድበት ጊዜ አለ ከሌሊት ጠዋቱ ይጡማል ይላሉ እሺ እና እሱኛው እንዲሁም ከመሸሻ አንጻር ነው አይደል ጊዜያችንን ለመግደል ይሄ እንግዲህ አስበው ለሊት አስራ ሁለት ሰዓት ምነሳት ያለብህ ሆኖ እስከ አራት ሰዓት እስከ አምስት ሰዓት ስተኛ መሀሉ ላይ የምታጠፋውን አራት አምስት ሰዓቱን አስበው እንግዲህ ይሄኛውን በመተኛት ነው የምታሳልፈው ማለት ነው ሁለተኛ ደግሞ ለጤናም ጥሩ አይደለም አይደል ረጅም እንቅልፍ መተኛት እሱ ራሱ አንድ ችግር ነው ስለዚህ በጠዋት ተነስተን ማታ ላይ ያሰብናቸው ነገሮች አሉ አይደል ቅድም ያለው ማታ ላይ በጠዋት መነሳታችን 12 ሰዓት ምን እናሳ ከሆነ 12 ሰዓት ንስቺ ምን ምን አደርጋለሁ የሚለው ነገር ስለምናስብ ያን ያህል ጊዜን በመላጥፋው የሚል ጭንቀት ውስጥ አንገባ ጠዋት ላይ ብዙ መሰራት የሚችሉ ነገሮች ስላሉ ማለት ነው ጠዋት ላይ መጻፍ ማንበብ ጥሩ ነው ይባላል ስፖርት መስራት ጥሩ ነው ቁርሳችን ራሱ ራሳችን ሰርተን መብላት አልጋችንን ማጠፍ ቤታችንን ማጽዳት እነዚህ ቀለል ቀለል ያሉ ስራዎች ግን ራሳችንም እየተንቀሳቀስን ራሳችን እያፍታታን ግን ምንሰራባቸው ስራዎች ናቸው ጊዜያችንም እየተጠቀምንበት ማለት ነው ይሄኛው አንደኛው ነው ሌላኛው ልናደርጋቸው ያሰብናቸውን ወይም እቅድ ያወጣላቸውን ቅድም በጊዜ መገደብ ነው በጊዜ መገደብ ማለት አሁን ለምሳሌ ቁርስ ለመብላት ከአንድ ሰዓት እስከ አንድ ሰዓት ከሩብ ልንል እንችላለን እ እኮ እሱን ነው ምልክ እሱ ያሰብንበት ነገር ቁርስ የምሰራበት ሰት ነው ከስንሰት እስከ ስንሰት ይፈጅብኛል በሚል ማለት ነው እና ልክ አንድ ሰዓት ከሆነ ምንበላው አንድ ሰዓት ገብተን ከዛ እስከ ከሩ በልተን ከከሩ በኋላ ደግሞ የምናደርገው ነገር ደግሞ ሌላ ነገር አለን ማለት ነው ስለዚህ እያንዳንዷን ነገር ግን መሀል ላይ አምስት ደቂቃ መልቀቅ ያስፈልጋል እንዳሰብ ብዙ ነገር ላይ ሆንልን ስለሚችል አምስት ደቂቃ ልለቅ እንችላለን እና አንድ ሰዓት ካልደረሰ እስከ አንድ ሰዓት ከአምስት ይደርሳል ቁርስ ነው መቼ ድግስ አደለም ማለት ስለዚህ ስለዚህ እንደዚህ አምስት ደቂቃ ለቀቅ አድርገን ግን ጊዜዋን በደንብ አድርገን መገደብ ያስፈልጋል ማለት ነው ይሄም አንደኛው ጊዜ ልንጠቀምበት የምንችልበት አንደኛው መንገድ ነው ሌላኛው ሰአታችንን ልናየው የምንችልበት ቦታ ላይ ማስቀመጥ ነው አንዳንድ ጊዜ ቁጭ ብለንም ስናወራ ከጓደኞቻችን ጋር ከስብ ሰዓት አልፎ በቃ ሁለት ሰዓት ሶስት ሰዓትም ይሄዳል አደለ ሰው ስናማ ሊሆን ይችላል ደናም ነገር ስናወራ ኮ ሊሆን ይችላል ግን ሰዓታችንን ስለማናየው ቅድም ያሰብነውን ነው ያልነው በጊዜ የገደብነው ነው ነገር ላይሳካ ይችላል ግን ሰዓታችን በተለይ የእጅ ሰዓታችን መስራት መቻል አለባት ምክንያቱም ባገኘ ነው አጋጣሚ ማየት የምንችልበት እሱ ነው አይደል ምክንያቱም ስልካችን ላይ አሁን ለምሳሌ ቦርሳችን ውስጥ ቢሆን ወይ የሆነ ሰዓት ላይ የሆነ ቦታ ቢሆን የሚያወራንን ሰው ይረብሻል ስልካችን ማየት ሰአቱን በየጊዜው ማየት ማለት ነው ስለዚህ የእጅ ሰዓታችንን መጠቀም መቻል አለብን ማሰር መቻል አለብን እንደኔ አንተ የለህም ይሄ አንድ ምልክት ነው እንግዲህ ጊዜን በደንብ እንደምጠቀም ማለት ነው ሌላኛው ለነገ ይደር ብሎ ስራን አለማከማቸት ነው ማጠናቀቅ ይደራረብብናል ብዙ ጊዜ ስራ በቃ ሌላ አለቃችንም ሌላ ነገር አምጥቶብን ይከምርብናል አይደል እና ይሄንን ሽሽት በቃ ለነገ ይደር ዛሬ ደክሞኛል ብለን ለነገ የምናሳድራቸው ነገሮች አሉ እነዚህ መሆን የለባቸውም ስራን ከስር ከስር ነው ማቅበል ብዙ ቦታዎች ላይ አንድ ጠረጴዛ ላይ ብዙ ወረቀቶች ተከምረው እናያለን ብዙ ቢሮዎች ላይ ማለት ነው እሱ ራሱ አንድ ስራን እንዳንሰራ የሚያደርገን ነገር ነው ይባላል ለስራ የመስራት የስራ የመስራት ሞራላችን የሚያደክም ማለት ነው ይሄ ሁሉ ስራ አለው ምናምን ነው የምንለው ነው እንድንሰላች ያደርገናል የስራውን ብዛት ነው የሚያሳየን ግን ከዛ ሁሉ ባገኘ ነው ቀድምም እንዳለው ጊዜ አውጥተናል እቅድ አውጥተናል ስለዚህ ጊዜና እቅድ ስላወጣን ወዲያውን ማድረግ ያለብን በዛ እቅድ መግባት ነው መስራት መቻል ያለብንና ሊደክመን ይችላል ግን ደከመኝ ብሎ ደግሞ ማሳደሩ ሌላ ደግሞ ለነገር ሌላ ድካም ነው የምናከማቸው ስለዚህ ማድረግ ያለብን ስራችንን ሳናከማች ከስር ከስር እንዳሰብ ነው ራሳችን ላይ በጣም ጫና የሚፈጥር ሳይሆን ያን ያህል የማያስቸግር ግን ማድረግ ያለብን በቀኑ እንዳይከብደን የሚያደርግ ስራ መስራት አለብን ማለት ነው ሌላኛው ቅድም ያልከው ቱዱ ሊስት ያልከው ማለት ነው እቅድ ማውጣት ራሱ እቅድ አውጥቶ መመራት በጣም ጥሩ ነገር ነው ራሳችንን እንድንገመግብ ምን አድርግ ያለው ምን አላደረግኩም ምን ያህል ለውጥ ትናንትና ጊዜ ምን ያህል ላይ ተጠቀምኩት ዛሬ ጊዜ ምን ያህል ላይ ተጠቀምኩት የሚለውን ራሳችንን እንድንገመግብ የሚያደርገን ሁለተኛ ደግሞ ሰዎችን ከማግኘት አንጻር ራሱ አሁን ለምሳሌ በቅድም ባለው እንዲህ በቅዱ የምንመራ ከሆነ ዛሬ አንተን ካገኘሁክ ነገ ሌላ ሰው ሊሆን ይችላል ማገኘው ብዙ ሰዎችን ሰዓታችን እንደዚህ አብቃክተን ስለምንሄድ ከማህበረሰቡም አንነጠልም ማለት ከጓደኞቻችን ከቤተሰቦቻችን ለብዙ ነገሮቻችን ሰዓት እንሰጣለን በጠዋት ነው የምንነሳ እቅዳለን ስራችን እንሰራለን ስለዚህ ከሰዎች ጋር በደንብ መገናኘት ምንችላለን ማለት ነው ስለዚህ ይቺን እቅድ እያወጣን ማንን ማግኘት አለብኝ ምን መስራት አለብኝ የሚለውን ከዛ ደግሞ ማታ ማታ ሁሉ ጊዜ መልመድ አለብን ከለመድ ነው በቃ እንደ ህይወታችን አንደኛው አካል ነው የሚሆነው እና ቺ መገምገሟንም እቅዷንም ማውጣት በቃ ማታ ማታ ላይ ምግብ ሁሉ ጊዜ ቁርስ ራት ምሳ እንደምንበላው ልክ እንደዚህ ይሆንልናል ማለት ነው ስለዚህ እነዚህን ማድረግ ነው እነዚህን ማድረግ ያስፈልጋል ተስፍሽ እንግዲህ በቅርቡ ለውጥ እንደማይ እገምታለሁ እሽ ኒያው ዛሬ ሰማው አንቺ ግን ሁሉንም ታደረግያቸዋል አሁን እውነት ለምናገር ሁሉንም አላረጋቸው ግን እሞክራለሁ አንዳንዴ አሪፍ ለጊዜ ማታ ላይ ባሰብኩት ባቀድኩት ቀል ላይ ለማዋል እሞክራለሁ እና ይሳካልኛል አንዳንዴም ደግሞ አይሳካም ግድ ደግሞ ማግኘት ያለብኝ ሰው ሊኖር ይችላል ማድረግ ያለብኝ መሄድ ያለብኝ ቦታ ሊኖር ይችላል ግን ሞክራለሁ ያው በአንድ የምናመጣው ለውጥ ጥኳ አደለም ማለት ቀስ ቀስ እያለን ነው የኛ አኗኗርም እኮ ለጊዜ ያለን አመለካከት ጥሩ አይደለም ማለት እሱን ራሱ መቀየር ራሱ አንድ ሂደት አለሁ ስለዚህ ቀስ ቀስ ነው አንተ ኔ ደረጃ ላይ ሆን አልደረስክም አንተ ገና ነው አሁን ጥሩ ዘማንኛውም ጊፍት እናመሰግናለን